አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ሰላም ነው? በዛሬው ዜና ደግሞ የሱዳንና የኢትዮጵያን ጦር ኃይሎች የሁለቱን ሀገራት የወታደራዊ ብቃት ደረጃ እናያለን። አብራችሁ እንድትቆዩ በአክብሮት ግብዣ ነው። አሁን ወደዛው አልፋለሁ። የሱዳንና የኢትዮጵያ ጦር ኃይሎች የሁለቱን ሀገራት የህዝብ ብዛትና ከተጠባባቂ ኃይሎች በተጨማሪ በአገልግሎት የሚያገለግሉ ወታደሮችን ቁጥር በፍጥነት በማወዳደር እናቀርባለን። የሁለቱ ሀገራት አየር ኃይሎች በዓለም ወታደራዊ ጉዳዮች ላይ ልዩ የሆነው ግሎባል ፋየር ፓወር ዲል ጣቢያ እንደዘገበው በ2021 የቅርብ ጊዜ አሃዝ መረጃ ነው። ተከታተሉኝ። በዓለም ደረጃ በ2021 በዓለም ላይ በጣም ኃይለኛ ከሆኑት ወታደሮች ዝርዝር ውስጥ የሱዳን ጦር በዓለም 77ኛ ደረጃ ላይ ሲቀመጥ የኢትዮጵያ አቻው ደግሞ ከ140 ሀገራት በዓለም 60ኛ ደረጃ ላይ ይገኛል። የህዝብ ብዛት እንደ ኢትዮጵያን አቆጣጠር የሱዳን ህዝብ ቁጥር 45.5 ሚሊዮን ያህል ነው። ከዚህ ውስጥ ወደ 24.1 ሚሊዮኑ የሚጠጋ የሰው ኃይል ይገኛል። ኢትዮጵያ ውስጥ ካለ 108 ሚሊዮን ህዝብ ጋር ሲነጻጸር 51.8 ሚሊዮን ህዝብ ይገኛል። እናም እዚህ ላይ ያለው የበላይነት ኢትዮጵያ የሚደግፍ ነው ማለት ነው። የወታደሮች ብዛት የሱዳን ጦር ብዛት በመጠባበቂያ ኃይል ውስጥ ካሉ 85,000 ወታደሮች በተጨማሪ ወደ 105,000 ንቁ ወታደሮች ሲደርስ አጠቃላይ የኢትዮጵያ ጦር ግን 162,000 ወታደሮች አሉት ይላል። የኢትዮጵያ 162,000 ወታደሮች ሲኖር የሱዳኑ ደግሞ 85,000 እና 105,000 ማለት ያ 190,000 ማለት ነው። ያው ብዙም አይራራቁም ማለት ነው። አየር ኃይል ትዕይቶች የሱዳን ሰራዊት 45 ተዋጊ፣ 38 ጥቃት አውሮፕላን፣ 22 ወታደራዊ ጫኝ አውሮፕላኖችን ጨምሮ 190 የተለያዩ ኢሞክሮን እንዳለው እንደ 12 ስልጠና በተጨማሪ ይበልጥ የተዋጊ አውሮፕላን ያለው ሱዳን የሚደግፍ ግልጽ የበላይነት ደረጃ ላይ አውሮፕላን እና 73 ወታደራዊ ሄሊኮፕተሮች፣ 43 የጥቃት ሄሊኮፕተሮች ሲኖሯት የኢትዮጵያ ጦር ደግሞ 24 ተዋጊዎችን እና 9 ወታደራዊ የጭነት አውሮፕላኖችን ጨምሮ 92 የተለያዩ የጦር አውሮፕላኖች ባለቤት ሲሆን ከ26 የስልጠና አውሮፕላኖች በተጨማሪ 8 የጥቃት ሄሊኮፕተሮችን ጨምሮ 33 ወታደራዊ ሄሊኮፕተሮች አሏቸው። በሱዳን የሚገኘው የኤርፖርቶች ብዛት በኢትዮጵያ ሊጠቀሙባቸው ከሚችሉት 57 የአየር ማረፊያዎች ጋር ሲነጻጸር 74 ሊጠቀሙባቸው የሚችሉ ኤርፖርቶች አሉ። የሱዳን ጦር 830 ታንኮች፣ 450 ጋሻ ተሽከርካሪዎች፣ 10 የራስ ተኮር ጠመንጃዎች ሲኖሯት ለኢትዮጵያ ጦር 365 ታንኮች፣ 7500 ጋሻ ተሽከርካሪዎች እና 130 ጋሻ ተሽከርካሪዎች ከ165 በተጨማሪ በራስ የሚንቀሳቀሱ ጠመንጃዎች፣ 480 የመስክ ሽጉጥ እና 180 ሮኬት ማፈንጃዎች አሏቸው። በጀት የመከላከያ በጀት የሱዳን የመከላከያ በጀት ከ520 ሚሊዮን ዶላር ጋር ሲነጻጸር 4 ቢሊዮን ዶላር ይደርሷል። የሱዳን የመከላከያ በጀት 4 ቢሊዮን ዶላር ይደርሳል ማለት ነው። የኢትዮጵያ መከላከያ በጀት በዚህ በኩል ለሱዳን ግልጽና ትልቅ ጥቅም ነው። ቁጥራችን ብቻ ሳይሆን የሰራዊታችን ችሎታ በመወሰን ረገድ የቴክኖሎጂ ልማትና የዘመናዊነት ደረጃ ትልቅ ሚና እንደሚጫወቱ እዚህ ላይ እናስታውሳለን። ውድ ተመልካቾቻችን ስለ ሱዳንና ኢትዮጵያ መከላከያ ንጽጽር ያቀረብኩላችሁ ይህን ነበር። ወደ ሌላዎቹ ቀሪዎቹ ዜናዎች አልፋለሁ። በድጋሚ አብራችሁን ቆዩ። ውድ ተመልካቾቻችን ዜናዎቹ አሁንም እንደቀጠሉ ናቸው። በማዕከላዊ ጎንደር ዞን በኪንፋስ በገላ ወረዳ በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት ማለፉን የወረዳው ፖሊስ ጽሕፈት ቤት አስታውቋል። የኪንፋስ በገላ ወረዳ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ተስፋ ጡርነህ ለአሚኮ እንዳሉት ከኪንፋስ በገላ ወረዳ ሰላሬ ከተማ ወደ አምባ ጊዮርጊስ ሲሄድ የነበረ ተሽከርካሪ ተገልብጦ የሰው ሕይወት አልፏል ብለዋል። በወረዳው ጭቃቂ ቀበሌ በተለምዶ መስታለሚያ በተባለ ስፍራ በደረሰ የትራፊክ አደጋ ነው የሰው ሕይወት ያጠፋው። በደረሰው አደጋ የአምስት ሰዎች ሕይወት ሲያልፍ በስድስት ሰዎች ከባድ ጉዳትና በአምስት ሰዎች ቀላል የአካል ጉዳት ደርሷል ነው ያሉት። አደጋው የደረሰው ረቡዕ ለሐሙስ አጥቢያ ሲሆን አደጋውን ያደረሰው የጭነት አውሶቡስ ከ30 እስከ 40 የሚደርሱ ለበዓል የሚሄዱ ሰዎችን ይዞ
ሲጓዝ መሆኑንም ኃላፊው ተናግረዋል። ተሽከርካሪው ዳገት ሲወጣ ወደ ኋላ በመንሸራተቱ በግምት 40 ሜትር የሚሆን ገደል ውስጥ መግባቱን ተናግረዋል። የመንገዱ አለመመቸት ለአደጋው እንደ መንስኤ እንደሚጠቀስ የገለጹት ዋና ኢንስፔክተሩ በቂ የሆነ የትራንስፖርት እንቅስቃሴ ባለመኖሩ ተጓዦቹ በጭነት አውስዞ ለመጓዝ መገደዳቸውን የተናገሩት አሽከርካሪው መኪናውን ጥሎ መሰወሩና ፖሊስ ትክክል እያደረገበት መሆኑን አንስተዋል። ማህበረሰቡ የህዝብ ተሽከርካሪን ተመራጭ በማድረግ ራሱን ከአደጋ እንዲከላከልም ጥሪ አቅርበዋል። የትራንስፖርት ችግር ሲፈጠርም ከወረዳዋ አስተዳደር ምክር ቤት ጋር የተነጋገረ ችግሩ መፍታት እንደሚገባ መናገራቸውን አሚኮ ዘግቧል። በአማራ ክልል ለ2705 ታራሚዎች የትንሳኤ በዓል ምክንያት በማድረግ ይቅርታ ተደረገላቸው። የክልሉ ጠቅላይ አቃቢ ህግ እንዳስታወቀው 56 ሴትና 2649 በድምሩ 2705 ታራሚዎች ከዛሬ ጀምሮ በይቅርታ መለቀቃቸውን የጠቅላይ አቃቢ ህግ መስሪያ ቤት የህዝብ ግንኙነት ኃላፊ አለምሸት ምህረቴ ተናግረዋል። አቶ አለምሸት በተለያዩ ወንጀሎች እስራት ተፈርዶባቸው 1/3 የእስራት ጊዜያቸውን የጨረሱና በማረሚያ ቤት የስነ ምግባር ለውጥ የማሳየታቸው የተረጋገጠላቸው ታራሚዎች ናቸው በይቅርታ እንዲለቀቁ የተወሰነው። በጥቅሉ ህፃን ይዘው የታሰሩ ሴቶችና ነፍሰ ጡር እስረኞች ከሆኑ ደግሞ ከተፈረደባቸው እስራት ጊዜ 1/5 ካጠናቀቁ የይቅርታው ተጠቃሚ ይሆናሉ ብለዋል። የእድሜ ልክ እስራት ከተፈረደባቸው መካከል 60 ዓመት የሞላቸው ወንዶች 12 ዓመት በእስራት ከቆዩ፣ ሴቶች ከሆኑ ደግሞ 55 ዓመት ሆኗቸው 10 ዓመት ከታሰሩ የይቅርታው ተጠቃሚ ይሆናሉ ነው ያሉት። ይሁን እንጂ ይቅርታው ከ15 ዓመት በታች የሆነች ልጃገረድ አስገድዶ የደፈረ፣ ፍጻሜ ባገኘ ህገ ወጥ የሰዎች ዝውውር፣ ፍጻሜ ባገኘ ህገ ወጥ የገንዘብ ዝውውርና እንዲሁም በሙስና ወንጀል 10 ዓመትና ከዚያ በላይ እስራት የተፈረደባቸው ታራሚዎች እንደማያካታ አስታውሰዋል። ይቅርታ የተደረገላቸው ታራሚዎች ከዛሬ ጀምሮ መውጣት መጀመራቸውንም የህዝብ ግንኙነት ኃላፊው ማስታወቃቸው አሚኮ ዘግቧል። ቱርክ የኮቪድ አሳጤ ወረርሽኝ መስፋፋትን ተከትሎ ለመጀመሪያ ጊዜ ሙሉ በሙሉ የእንቅስቃሴ ገደብ ልትጥል መሆኑ ተነግሯል። የሀገሪቱ መንግስት የቫይረሱን ስርጭት ለመግታትና የሞት መጠኑን ለመቀነስ ከዛሬ ጀምሮ ሙሉ በሙሉ የእንቅስቃሴ ገደቦችን እንደሚጥል አስታውቋል። ይህንን ተከትሎም አሁን ላይ የሀገሪቱ ጎዳናዎችና የገበያ ማዕከሎች በሰዎች መጨናነቃቸው ነው የተነገረው። አንዳንዶች ከኢስታንቡል ለመውጣት ወደ ዋናዋ የአውቶቡስ መናኸሪያዎች ሲጎርፉ ገሚሶቹ ሊኖር ይችላል የተባለውን የመጠጥ ክልከላ በማሰብ አልኮል መጠጦችን ሲገዙ ተስተውለዋል። ቱርክ ባለፈው ዓመት ወረርሽኙን ቀድማ በመከላከል ረገድ የተሳካላት ሀገር ስትሆን በዓለም የጤና ድርጅትም ስለዚህ ስኬቷ ውዳሴ አግኝታለች። በቱርክ በሚያዝያ ወር በቀን ከ60 ሺህ በላይ አዳዲስ ሰዎች በወረርሽኙ ሲያዙ ከ300 በላይ የሚሆኑ ሰዎች ደግሞ ህይወታቸው ማለፉ ተነግሯል። አሜሪካ ሙሉ ለሙሉ የኮሮና ቫይረስ ክትባት የወሰዱ ዜጎቿ እጅግ በርካታ ሰው ከተገኘበት ቦታ ውጪ የአፍና አፍንጫ መሸፈኛ ጭንብል ሳይጠቀሙ እንዲንቀሳቀሱ ፈቃድ ሰጥታለች። የአሜሪካ በሽታ መከላከልና መቆጣጠር ማዕከል ያወጣው መመሪያ ሙሉ ለሙሉ የተከተቡ አሜሪካውያን የአፍና አፍንጫ መሸፈኛ ጭንብል ሳይጠቀሙ የእግር ጉዞ ማድረግ፣ ብስክሌት መንዳት፣ ማህበራዊ ህይወት ላይ መሳተፍ፣ ካፌና ሬስቶራንት መጠቀም እንደሚችሉ አስታውቋል። ውሳኔው መጠነኛ የሰው መጨናነቅ በማይስተዋልባቸው አካባቢዎች የሚተገበር ሲሆን ሰው በብዛት የሚስተዋልባቸው ስፍራዎች ላይ ግን ጭንብል እንዲጠቀሙ ያዛል። ይህን ውሳኔም ካለፈው የፈረንጆቹ ዓመት ጀምሮ ማዕከሉ ዜጎቹ የአፍና የአፍንጫ መሸፈኛ ጭንብል እንዲጠቀሙ ሲያቀርብ የነበረውን ምክር እንዲቀይር አድርጓል ሲል አልጀዚራ ዘግቧል። የአሜሪካው ፕሬዚዳንት ጆ ባይደን ክትባት የወሰዱ አሜሪካውያን ከጓደኞቻቸው ጋር መሰብሰብና በፓርኮች ምግብ መመገብ እንደሚችሉ ይፋ አድርገዋል። ጆ ባይደን ሰኔ 4 በሚከበረው የነጻነት ቀን አሜሪካውያንን ለመደበኛ የተቃረበ ህይወት መኖር እንዲጀምሩ ለማድረግና አሜሪካ ከኮሮና ቫይረስ ነጻ እንድትሆን ግብ አስቀምጠዋል።